ሰላም ጤና ስትልኝ የተከበራችሁ የፕራይሚዲያ ተከታታዮች ይህ አዲስ መንገድ ነው። አዲስ መንገድ በየሳምንቱ በፕራይሚዲያ እየተዘጋጀ የሚቀርብላችሁ የውይይት መድረክ ሲሆን በዛሬው ዕለት አንድ እንግዳ ይዤላችሁ ቀርብ ያለው የዛሬው የፕራይሚዲያ አዲስ መንገድ እንግዳችን ወጣት ደሳለኝ አበራ ይባላል። ወጣት ደሳለኝ አበራ ወጣት ልበለ ወይ እየጨረሰን ነው እንግዲህ የማል ሜዳ ሚዲያ በዩቲዩብ ብዙዎቻችሁ ተከታተሉታላችሁ የማል ሜዳ ሚዲያ አዘጋጅና አቅራቢም ነው። ወጣት ደሳለኝ ከሚኖርበት ከአሜሪካን በቅርብ ጊዜ መጥቶ አገሩን ለመጎብኘት መጥቶ ነው የተገናኘነው። ደሳለኝ እንኳን በሰላም ወደ አገር መጣ። እንኳን በሰላም ቆያችሁ። ደሳለኝ ወደ ውይይታችን አንዳንድ ጥቦችን አስተነን ወያያለን። ካሁን በፊት አገር ውስጥ ይያለ የነበረህ ልምድ ከአገር እንዴት እንደወጣ እና በአጠቃላይ በዲያስፖራ ያለውን እንቅስቃሴ ወደ አገርም ከመጣህ በኋላ የታዘብከው ነገር እንወያያለን። እስኪ ወደ ውይይታችን ከመግባታችን በፊት ደሳለኝ ማን ነው? ብዙዎቹ በዩቲዩብ ላይ ያውቁሃል። በርካታ ተከታዮችን አፍርተሃል በዩቲዩብ ላይ። በትልልቅ ሀገራዊ አርስቶች ላይ ታወያያለህ። ብዙዎች ያውቁሃል። በቴሌቪዥን ለሚከታተሉ አድማጮቻችን አድማጭ ተመልካቾቻችን ደሳለኝ ማን ነው? የት ነው የተወለደው? ከሚሎን ጀምርስ መጀመሪያ ስለጋበዛችሁኝ አመሰግናለሁ። በጣም ለተወልጄ ያደኩት አዲያ ዞን ውስጥ ደቡብ ክልል ባዳዋቾ ወረዳ ወደ ቀበሌ ነው፣ የገጠር ቀበሌ ውስጥ ነው። ከዛ ትምርተንም እዛው አካባቢ ነው እስከ ስኩል ጨረስኩት። ዩኒቨርሲቲ እዚህ አዲስ አበባና አርማይት ከተከታተልኩ በኋላ ወደ መንግስት ስራ ነው ቀጥታ የገባሁት። የመንግስት ስራ ላይ ረጅም አመት አሳልፌያለሁ እዚህ ሀገር ያለው ከረዳት ኦዲተርነት እስከ መስክ ቡድን መሪነት ድረስ አገልግያለሁ። አዋሳ ሄድ ኦፊሳችን ነበር ኦዲተር ጀነራል። በዛው ደቡብ ክልል በጣም ሰፊ የስራ ልምድ ያለኝ እዛ አካባቢ ነው። ከዛ ወደዚያ ወደ አዲስ አበባ መጣሁ። ወደ ኢንሹራንስ ኢንዱስትሪን ተቀላቀልኩት። በኒያላ ኢንሹራንስ የመጨረሻ የስራ የኒያላ ኢንሹራንስ ነበረ። ከዛ በቤተሰብ ምክንያት ወደ አሜሪካን ጉዞ አደረግኩ የዛሬ 6 ዓመት። እዛ ከድኩ በኋላም በመንግስት ስራ ነው የቀጠልኩት። እስካሁንም የምሰራው በመንግስት ስራ ነው። ዋናው ስራ የሆነው ግን ማል ሜዳን አዘጋጃለሁ፣ አቀርባለሁ። የራሴንም መሳብ በለታዊ ሀሳቦች ላይ ድብ ደግሞ ተመልካቾችም ይሳተፉበታል። በተለየ መልኩ ኢትዮጵያን ኤርትራውያንም የሚሳተፉበት ሚዲያ ነው ማል ሜዳ ሚዲያ። እንደገና ተመልሼ ከስድስት ዓመት በኋላ ነው የመጣሁት። ይሄን ይመስላል ባጭሩ። እንግዲህ በጣም አመሰግናለሁ። በአሜሪካ ነገር 6 አመት እንደኖርኩ ነው ስትነግረኝ የነበረው። እንዴት አየው እስኪ ዲያስፖራው ኑሮ? you know በተለይ አንተ አሁን በሶሻል ሚዲያ ንቁ ተሳታፊ ነበርክ። በአገራችን ለውጥ ከተከሰተ 3 አመት አልፏል። እንግዲህ 3 አመት ከዛ በፊት ውጪ ነበርክ። እንዴት አየኸው you know የዲያስፖራው በሀገራችን ላይ ያለውን ተሳትፎ እንዴት ተገመገምከው? እንዴት ተገመገመውና? እኔ ዲያስፖራው በጣም በብዛት በሀገሩ ጉዳይ ላይ ይሳተፋል። አንዳንዴ አገር ቤት ካለው በላይ የመሳተፍ ፍላጎት አያለው። ግን የመረጃ ክፍተት ነገሮችን አጋነው የማየት አንዳንዱ ደግሞ ነገሮች በነበሩበት ድሮ ከዚህ ሀገር ሲወጡ ያላቸውን ግንዛቤ ይዞ የመቆየት ነገር አያለው። በተቀላላው ግን የዲያስፖራ የኛ ሀገር ፖለቲካ አረዳድ እኔ በተወሰነ መልኩ የተንሻፈፈ ይመስለኛል። አገር ሰላም አይመስልም። እዛ ስትሆንና ስታይ የዲያስፖራን እንቅስቃሴ አገር ሰው በልቶም ያድር አይመስልም። ምፈርስ ሀገር ነው የሚመስለው። እዚህ ስትመጣ ግን ችግሮች አሉ። ግን ሀገሪቷ ትልቅ ነች። ችግሮች የተወሰኑ ቦታ ነው ያለው። ሰው ኑሮውን ስኖር ታያለ። ዲያስፖራ አካባቢ ያመረዳት አይ ቲንክ በተወሰነ መልኩ እስካሁን ክፍተት እንዳለ ይሰማኛል። ምናልባት ለውጡን የሚደግፍ ቀላል የማይባል ቁጥር እንዳለ እረዳለሁ። ዲያስፖራውን ለሁለት መክፈል ይቻላል። በጣም ፍራስትሬትድ የሆነ ከመረጃው ይልቅ በተለይ አንዳንድ ሚዲያዎችን በመከተል የሚረበሽ አለ። በተወሰነ መልኩ ደግሞ መንግስትን የሚያምን የሚደግፍ ትክክለኛ መረጃን ለመቀበል የሚፈልግም ኃይል አለ።
የተደባለቀ ነው ለዲያስፖራ ምናልባት ለውጡ ልዩም ያረጋው በተወሰነ መልኩ ለደጋፊ ያለ ለውጥ ደጋፊ ዲያስፖራ ላይ ያለ ያ በቀድሞ አገዛዝ ያልተለመደ ነው አንድ ነበር ዲያስፖራ ከለውጡ በፊት ከለውጥ በኋላ ትንሽ መከፈል ነገር ታያለ ከለውጡ በፊት የነበረው አንድነት የመቃወም አንድነት ነው በሁሉም በብሔር ተደራጀም ይሁን በዜግነት ለሚደራጀም ያለ ልዩነት ይሄን ያለፈውን ስርዓት ይቃወም ነበር ባሁኑ ላይ ትንሽ መከፋፈል አለ ከፍተኛው ችግር በየነገም የምገመግመው የመረጃ አጥቶት ወይ ደግሞ የተዛባ መረጃ ማግኘት ይመስለኛል የመረጃ አጥቶት አሁን ልክ እንዳንተ በርካታ በዲያስፖራው በአብዛኛው በዲያስፖራው የተዘጋጁ በርካታ የዩቲዩብ ቻናሎች አሉ የመረጃ አጥቶት ነው ማለት ይቻላል ምክንያቱም ብዙ የተለያዩ አይነት የዩቲዩብ ቻናሎች አሉ ሬዲዮኖች አሉ ቴሌቪዥኖች አሉና መረጃ ከዛም ከዚህም ሲሰጥ ነው ምናየው አንድ ነገር አያለው ስስልብ አያለው ዲያስፖራ ለመረጃ ክፍት ሆኗል በተለይ ከሀገር ቤት በቃ ጠዋት ተነስተው ማታ እስከምትተኛ ድረስ ስለ ሀገር ቤት መስማት ይፈልጋል ሶ ያን የሄንን ፍላጎት የሚያሟሉ ሚዲያዎች በየቀኑ ይፈላሉ ያ የሽሚያ አለ ይሄን ፍላጎት ሌሊም ለው አይነት ነገር ነው ከዛ የተነሳ በጣም ሚስ ኢንፎርሜሽን አለ እንዳልከው ከመረጃ ጥረስ ተሳይሆን ከተዛባ መረጃ ብል እሱ የተሻለ ይመስለኛል በተለይ አንዳንድ በተለይ በዩቲዩብ ቻናል ያሉት ሰዎች አንደኛም ብዙ ቁጥር ማግኔት አለባቸው መታየት አለባቸው ለመኖር ሶ ያን ምክንያት አድርገው ለመኖር ማለት በዩቲዩብ ላይ ብዙ ከማውራትና ብዙ ተከታይ ከማግኔት የሚገኝ ብር አለ ገንዘብ አለ በብዛት ዩቲዩበሮችን አይተከሆነ ሌላ ስራ የሌላቸው ናቸው ስለዚህ መኖርያቸው ቢል የሚከፍሉበት ልጆቻቸው የሚያስተምሩበት ሁሉ መሰረቱ ዩቲዩብ ነው ሶ ዩቲዩብ ላይ ሰው ሞት ሲኖር መፈናቀል ሲኖር እንደዚህ በጣም የሚያስበረግግ ነገር ሲኖር ግር ብሎ መስማት የኛ ሀገር ባህል አለ ተቃጠለ ሲባል ሰው ሁሉ ዩቲዩብ ይከፍታል ሶ የሌለ ቪው ያገኛል ሶ እንደዚህ አይነት ነገር ስኖር በጣም ይጋነናል ለሁለት ለሶስት ሳምንት ይሰራል ከሌለም ይፈልጋል ሰላም ከሆነ ሰው ወደ ስራው ይመለሳል ወደ ስራው ከተመለሰ ብዙ አያይም ብዙ ካላየ ገንዘብ የለም አሁን ደግሞ ሱፐር ስለዚህ ማለት እነኚህ ዩቲዩበሮች በአብዛኛው ችግሮችንና እንደዚህ ግድያ ቃጠሎ ይያጋነኑ በማውራት ተመልካችን ያካብታሉ ማለት ነው ያ እንደውም እኔ ስጋት ከጠየቀን ወደፊት ስፖንሰር ሊያደርጉ ይችላሉ ይፈራሉ ችግሮችን ስፖንሰር ሊያደርጉ ይችላሉ ችግር ስፖንሰር አድርገው ዜና ሊሰሩ ይችላሉ የሚል ስጋት አሁን ይኸውልህ አንድ አሁን አንተ ስትል አንድ የታየ ነገር መመሰለ ደሳለኝ በኢትዮጵያ ውስጥ እንግዲህ ከለውጡ ከተፈጠሩ ብዙ ችግሮች ነበሩ መፈናቀሎች ነበሩ ያለፈው ስርዓት ጥሎልን ሄደው ጠባሳ እስካሁንም ገና ብዙ ዋጋ ለወደፊትም ሊያስከፍልን ይችላል የሚል ስጋት በተለያየ ቦታ እንሰማለን አሁን በአንድ ወቅት ጌዲኦ ላይ መፈናቀል ነበር እዛ አካባቢ የሚኖረው በመቶ ሺህ የሚቆጠር ነው ግን በሚሊየንስ እንደተፈናቀለ አድርገው አብዛኛው ዩቲዩበሮች ሲዘግቡ ነበር በጣም የሚያሳዝነው ግን እስከዛሬም ስለመፈናቀሉ ነው እንጂ የሚዘግቡት የተፈናቀሉትን ስለመልሶ ማቋቋም የሚዘገብ ነገር የለም ከምን የመነጨ ነው ብለ ታስባለ እንደዚህ አይነት ሐላፊነት የጎደለው አሰራር እኔ ቀድም እንዳልኩ ከገንዘብ ጋር ነው ገንዘብን መሰረት ያደረገ ስራ ጋር ይመስለኛል ያን የሚያደርጉት እንጂ ፋክት የመዘገብ ግዴታ ውስጥ ቢገቡ ኖሮ መፈናቀሉንም በትክክል መዘገብ ወደ ቦታ መመለሱንም በትክክል መዘገብ ነው የነበረበት ግን የቱ ነው ገንዘብ የሚያመጣው ነው የቱ ነው ተመልካች የሚስበው አሁን ሰላም ሲዘገብ ብዙ ሰው አያይም ብሎ ይታመናል መፈናቀልን ሞትን መቃጠልን እንደዛ ነገሮች ሲኖሩ ሰው በጣም ነው ይገረው ነው የሚያየው የሚሰማው ምገርም ገንዘብ የሚያዋጣል ሰው እኔ ትልቁ ትኩረት ብዙ ተመልካችን በመሳብ ገንዘብ ማግኘት ነው ይሄ በጣም ከቅርብ ጊዜ ወዲህ ያደገ በዛውም ወደዚህ ኢንዱስትሪ ሰውም እየገባ ነው የመጣ ያለውና ነው በዚህ በኩል መንግስትም የራሱን ዝግጅት የማያደርግ ከሆነ በቀጥታ ስፖንሰር ተደርጎ
በዩቲዩበሮች ስፖንሰር ሊስት ከመደረግ ሊንደርስ እንችላለን። ምክንያቱም 1100000 ስፖንሰር አድርጎ 200000 ወደ ማግኘት የሚያገኝበት የሚሄዱ ነው መስለኝ ነው። ጥርጣሬም እንደዛ ነው። ስታያቸው አካዳሚም ወደዛ ነው። ሰላም በሰፈነ ቁጥር ወይ ይወድቃሉ ወይ ደግሞ ሰላም እንዳይሰፍን ይሰራል። በነገራችን ላይ አንዳንድ ጥሩ ዩቲዩበሮችም አሉ። ለምሳሌ አሁን ነው ከ እንደ ማህል ሜዳ አይነት ነው ነገሮችን ከዛም ከዚህ እንት ሊያደርጉ የሚችሉ አንዳንድ ዩቲዩበሮችንም ያያየን ነው ያለ ነው። አሁን እንደዚህ አይነት ነገር ለሀገር መረጋጋት በተለይ እንደ ኢትዮጵያ ላለ እስካሁን በለውጥ ውስጥ ላለች ሀገር ለበርካታ አመታት በአምባገነኖች ስር የነበረች ሀገር የተለያዩ ብሔረሰቦች የሚኖሩበት ሀገር የተለያዩ ሃይማኖቶች ያሉበት ሀገርና ይሄንን ልዩነት በማስፋት ለመጠቀም ነው እንግዲህ you know በዛው ውስጥ ነው እየተጫወቱ ያሉት ማለት ነው። ከህብረተሰቡ ምን ይተበቃል ብለ ታስባለ? አሁን በተለይ የዚህ አይነቱ ሰለባ ዲያስፖራው ነው ነውቱን ለማናገር ዲያስፖራው እናውቀዋለ በርካታ አመት በተለያየ ነገር ውስጥ አስተዋጽኦ ስናበረክት ነበርና በተለይ ከዲያስፖራው ምን ይተበቃል? ከሁለተኛው ብጀምር ምናልባት ከአንደኛው ልጀምር እኔ መጥፎ ነገርን ወይ ደግሞ አደጋን መስማት ምናልባት የሰው ተፈጥሮ ሊሆን ይችላል የሚል ግምት ነው ያለኝ። ባለሙያ አይደለሁም በዚህ ዙሪያ። ነገር ግን ሞተ ሲባል ጆሮ ተገደለ እንዳደለ እንደውም ከሞተ ሳን ተገደለ ተፈናቀለ እንደዚህ ሆነ ሲባል ሰው ጆሮ የመስጠት ትሬንድ አለ። ያ አይ ሚን ይሄ ከተፈጥሮ የሰው ፍላጎት ጋር ሌላኛው ከሀገር ርቆ እንደመገኘት ምናልባትም ደግሞ ያለፈው የፖለቲካ ታሪካችንም ከዚህ ጋር ተያያዘ ከመግደል ከማፈናቀል ከማፈን ከማሰር ጋር ተያያዘ ስለሆነ ጆሮአችን ያን ለምዶ ሊሆን ይችላል የሚል ጥርጣሬ ነው ያለኝ። በተለይ ዲያስፖራው ምን መደረግ አለበት በሚለው ላይ እኔ ዲያስፖራው ለመረጃ ራሱን ለሁሉም መረጃ ራሱን ክፍት ማድረጉ ሆኖ ጥሩ ነው። ባላንስ እንዲሆን መረጃ መስማት አለበት። ለኛው እኔ መንግስትን ወይ መንግስትን ተቋማት የመንግስትን አገልግሎቶች ወደ ማመን ወደ መጠየቅ መመለስ አለበት በያምናለሁ። ኤርትራውያን አንዱ የማህል ቤተሰብ ወዳጆች ናቸው። ከመንግስታቸው ጋር ከመንግስት ተወካዮቻቸው ጋር የሚገናኙበት ሬጉላር የሆነ ነገር አለ። ሶ መረጃውን ቀጥታ ይጠይቃሉ። ለምሳሌ ተፈናቀለ ሲባል አንድ በዩቲዩብ የሚተዳደር የዩቲዩብ ተዳዳሪ ጋር ሰምቶ ከማመን ቀጥታ ሶርሱን መንግስት ምንድነው ያያል ያለው ይሄ ነገር እነት ነው ወይ ብሎ መጠየቅ ነው። ሌላኛው ምናልባት እኔ የለውጡ መንግስት ድክመትም ነው በያምናለሁ። በጣም ትልቅ ድል ነው ያለው ዲያስፖራ ውስጥ ይሄን መንግስት ለመደገፍ ይሄን ለውጥ ለመደገፍ የተሰለፈ ቀላል የማይባል ኃይል አለ። ያን ኃይል የሚያደራጅ መረጃ የሚሰጥ የሚመራ ተቋማት ግን የሉንም። ኤምባሲዎቻችን በጣም ደካማ ናቸው። በዚህ በቃ የሆነ ዞም ሚቲንግ የሆነች ነገር ሲያደርጉ ታያለ እንጂ ኢቨን በተገፍተህ እንኳን መረጃ ለማግኘት ስቲል ገና ናቸው። ድሮ ከነበረው የተለየ ለውጥ ቢኖርም ስቲል ግን ኤምባሲዎች አድሬስ መደረግ አለባቸው። መንግስት ይሄን በጣም አድሬስ ማድረግ ሲሪየስ በተለይ ነው አሜሪካን ኤምባሲ ሲሪየስሊ መታየት ያለበት መነካት ያለበት ይመስለኛል። ትልቅ ኃይል ነው ያለው። ገፍተን ሄደን እንኳን አስቸጋሪ ነው። የሚሰበስብ የለም መረጃ የሚሰጥ የለም። ገንዘብ እንኳን ለመሰብሰብ በጣም አስቸጋሪ ነው እየሆነ ያለው። አገር ውስጥ ያሉ ፕሮጀክቶችን ለመርዳት ውጣ ውረድ ነው የምንወጣው። ምደግፈን የለም መንገድ የሚያሳየን የለም። ኤምባሲዎቹ የፕሮቶኮል ነገር ላይ ብቻ ናቸው ያሉትና ሌላኛው ድክመት ብዬ ማስበው የራሱ የለውጥ አመራር በተለይ ዲያስፖራ አድሬስ የሚያደርግበት መንገድ እኔ እየባከነ እየሄደ ይመስለኛል። ዲያስፖራው ደግሞ የሆነ ነገር ይፈልጋል። እዚህ ለውጡን የሚደግፈውን ካልያዝ ለውጡ የሚቃወመው ይይዛል ማለት ነው። ተወደደም ተጠላም ከሀገር ነገር መውጣት አይችልም። ሶ አሁን እነዚህ አንዳንድ ጽንፈኛ ሚዲያዎችም ፖለቲከኞችም ይሄንን ነው ተንጠልጥሎ ያለው እንዳልከው እንደምታቀው እንዳለ ነው ይደግፈ ነበረው። ከዛ ግርግር ሲመጣ መውደቂያ ያጣውን የዲያስፖራን ልብ ነው መሻማት ውስጥ የተገባ። ሶ ይሄ እንዳይሆን ወይ ደግሞ እንዲቀለበስ ዲያስፖራውም መንግስትን ማመን መንግስትም ወደ ዲያስፖራ አፕሮች ማድረግ ነው ያለበት።
መንግስት በበቂ ሁኔታ ለዲያስፖራው ኢንፎርሜሽን ወይም ደግሞ you know ከዲያስፖራው ጋራ በቀጥታ እየሰራ አይደለም ነው የምትለው? አይደለም እየሰራ ማለት አንዳንዴ አሁን ከለውጡ በኋላ አንዱም እኔ ያልገባኝ አሁን ለምሳሌ ቀደም እንዳልከው ህወሓት ስልጣን ላይ በነበረ ጊዜ ከፍተኛ ጥረት ያደርጉ ነበር። ዲያስፖራው ኦልሞስት 99% የነሱ ተቃዋሚ ነበር። በጣም ጥቂት 5 እና 1000 ሰው በሚኖርበት ከተማ ውስጥ 5 እና 10 ሰዎችን ይዘው 24 ሰዓት ሲራወጡ ነበር ደጋፊዎችን ለማግኘት ሰውን በገንዘብም ለመግዛት ግማሹን እስከ በጣም ያሰገራቸው እስከ ማስፈራራት ሁሉ ይደርሱ ነበር። በተለይ እንደ አፍሪካ ውስጥ ባሉ ሀገሮች ውስጥ እንደ ሳውዝ አፍሪካ ሰው ሁሉ እስከ መግደል ደርሷል እነሱን you know ከህብረተሰቡ ጋር ያራርቀናል ብሎ የሚገምቱት እንደ ኬን ጉበጉሩቤት ሀገሮች ብዙ ነገሮችን ሲያደርጉ ነበር ማለት ነው። በቀና መልኩ አልነበረም ሲያደርጉ የነበረው ለራሳቸው እንዲመቻቸው ነው ስልጣን ላይ ይነው ለመቆየትና የተቃዋሚውን ድምጽ ለማፈን ነበር ሲጠቀሙበት የነበረው ማለት ነው። ነገር ግን አሁን ይሄኛው ይሄ መንግስት አሁን ከለውጥ ወዲህ ጠቅላይ ሚኒስትር ዶክተር አብይ ወደ ስልጣን ከመጡ ወዲህ ያለው መንግስት ብዙ ደጋፊዎችን አግኝቷል። እናስታውሳለን ጠቅላይ ሚኒስትሩ ወደ አውሮፓና አሜሪካ በሄዱበት ጊዜ ሰው በመቶ ሺዎች የሚቆጠር ሰው ነበር ወጥቶ ሲቀበላቸው የነበረው። ዛሬ ላይ ግን ከዛ በተለየ ሁኔታ መንገጫገጮችን እያየን ነው። የዛ አካል ነው ብለህ ትገምታለህ? እንዶ መንግስት እንዳጀማመሩ አልቀጠለበትም? እንደዚህ ብልሻለኛል። ጠቅላይ ሚኒስትሩ ራሳቸው ናቸው የራሳቸው ፒአር። በቃ እሳቸው በሚያደርጉት ነገር ድጋፍ ያገኛሉ። ቀዝቀዝ ስሉ ቀዝቀዝ ይላል። ኮንቲኒየስ የሆነ የመንግስትን የለት ለት እንቅስቃሴ ዳይሬክሽን የገጠሙ ችግሮችን ኢንፎርም የሚያደርግ በአገር ቤትን ተቋም አላየም። ምናልባት ድሮ ማስተዋቀያ ሚኒስትር ፈርሷል ያም እንደተካ አላቀም። ኤምባሲዎቻችንም ይሄን ጋር በሚመለከቱ ነገራችን ላይ የዲያስፖራ ዲፓርትመንት የሚባል በፌደራልም በክልልም ደረጃ አለ። እውነት ነው እንኳን እዛ አይደለም አገር ውስጥ ለመጡ ዲያስፖራም ዲያስፖራዎች እዚህ የመጡ አሁን እንዳንተ እኔ እንኳን ቆይቻለሁ ሌሎችም ከዛው የሚመጡት ከውጪ እዚህ አገር ወይ ኢንቨስት ለማድረግ በሙያቸው ለማገልገል በተለያየ ነገር ይመጡና ባግባቡ የሚያስተናግዳቸው አካል ያጣሉ። ተቀይመው ተመልሰው ይሄዳሉ። ገንዘባቸውን ጨርሰው ተቀይመው ይሄዳሉ። ይሄም ሁኔታ አስተዋጽኦ አለው ብለህ ተገምታለህ? የተያዘ ነው የሚሆነው። አሁን በተለይ እዚህ ያለው ዲያሎግ ቢሮክራሲ በቀላሉ ላይፈታ ይችላል። ግን እኔ አሁን በጣም ቶሎ ቢደረግ ወይ ደግሞ በቀላሉ ሊደረግ ይችላል ብዬ የማምነው ይጠቅማል ብዬ ማስበው አሁንም ምንም አይነት ፐብሊክ ስራ ሳይሰራ ቀላል ለማይባል በሀገር ልማት መሳተፍ ምፈልግ እኔ ጋውን በጣም የሚቀርቡ ጥያቄዎች አንዱ ገበታ ለሀገር እንዴት እንሳተፍ በወታደሮች ገበታ ለሀገር አሁን ጎፈንድሚ አካባቢ የምታይ በጣም የተጨመላለቀ ነገር አለ። ሰው ፍርሃት አለው ያሽባ አድርጓል ሰው ቀጥታ ከመንግስት ጋር የተገናኘ ስራ መስራት በጣም ነው የሚፈልገው። ያን ለማሰባሰብ የሚችል መረጃን ሊሰጥ የሚችል መረጃን ሊቀበል የሚችል ከልቡ የሚሰራ አንደኛ የዲያስፖራ ምንም ነው የሚሰማው ሲሰሩ የሚታይ ነገር የለም። እኔ ችግሬ አሁን ኤምባሲዎች ይሄን ለምጋፕ ይዘጋሉ። ቅድም እንዳልኩ የድሮ ስርዓት ጋር የነበረውን አይነት ጥንካሬ እንደው ግማሽ እንኳን ቢኖር አሁን ይሄንን ኃይል ኦርጋናይዝ ያድርጎ አንደኛ ከመረጃውም ፍሰት ሌላኛው ደግሞ ቅድም እንዳልከው አገር ውስጥም ገብቶ ኢንቨስት እንዲያደርጉ አገራዊ ነገሮች ላይም እንዲሳተፉ በር የሚከፍት ይመስለኛል። በዚህ በኩል በጣም ትልቅ ድክመታ ያለው እውነት ለመናገር እንደ ርኛ እንደሌለው በግ ነው የዲያስፖራ ለወታደሮች እንኳን ባደረግነው መዋጮ እንደምትሰማው ነው። ግለሰቦች መፈንጫ ለማድረግ ነው የሚፎክሉትና ይሄ መንግስት የዘረጋው የተጠናከረ ነገር ቢኖር ጥሩ ነው። ኤምባሲዎቻችን አክት የሚያደርጉት እንደ ኢንዲፔንደንት ነው። እኔ እሱ ነገር እየገባኝ አይደለም። ምን ማለት ነው እንደ ኢንዲፔንደንት? ብዙ ጊዜ ስብሰባ ላይ እናገኛቸዋለን እናነሳለን ሐሳብ ለተቃዋሚውም ለደጋፊውም መሃል ላይ ነን ብለው ይናገራሉ አፍን ማውጣቱ ኤምባሲዎቹ ኤምባሲ ውስጥ ያሉ ሰራተኞች። እኔ አልቀበልም እሱን ነገር። ግሪን ካርድ ጥያቄ ቢመጣ ተቃዋሚ ደጋፊ ማለት የለባቸው።
ከዛ በተደረፈ ግን የመንግስትን ፖሊሲ የመንግስትን አቅጣጫ እንደም መንግስትን ወክለው ነው እዛ ተቀምጡት ሀገርን ወክለው ተቀምጡትና በትክክል መስራት አለባቸው ከኛ ጋር ለመሰብሰብም እንኳን እስከ ማፈር ነው የሚደርሱት ሶ ከመንግስት ደጋፊ ጋር ከመንግስት ደጋፊ ይልቅ እንበሲዎቻችን የሚፈሩ ተቃዋሚዎችን ነው አክሰስም የሚደረጉት ለተቃዋሚዎች ነው ሶ ያኔ የነበረው ተቃራኒ ነው ያሁኑ ደግሞ የሆነ ፈሪ ጥልውል ያለ በቃ እንደዛ እንደዛ ነገር ይመስለኛል ያም ያም ተስፋ ያስቆርጣል ዳስፖራ አካባቢ ያለው ፖቴንሻል እየባከነ ስለሄደ እንደዚህ አይነት ችግሮች እንግዲህ ነው የተበላሸ የቢሮክራሲ ላለፉት 27ም ከዛም አመት በላይ ኢትዮጵያ ውስጥ የተንሰራፈው የተበላሸ ቢሮክራሲ በአገር ውስጥም ሆነ በየኤምባሲው ያለው አይ ቲንክ ጊዜ የሚወስድ ይመስለኛል ያ ነገር እየጠራ ይሄዳል አንድ ቦታ ይቆማል ይሄንን ከከዛው እጪ እሱ እንዳለው ነው ዲያስፖራው እንዳለው ሆኖ ኤምባሲዎቹ የመንግስት ተቋማቶች እንዳለው ሆኖ ዲያስፖራው በግል ተነሳሽነት ተደራይቶ ቀጥታ አገር ውስጥ ካሉ ለምሳሌ መከላኪያን ወይም ገበታ ለሀገር መርዳት የሚፈልግ 10 ሰው አንድ ከተማ ውስጥ ያለ እንበል እንቅፋት ይኖራል ይሄንን ስለማድረግ ካሁን በፊት እንደው ያየኸው የታሰቡ የተጀመሩ ነገሮች አሉ ያስፈልጋሉ ስብለ ታምናለ አንተ እንደው እንዳንድ ሰው ከብዙ ሰዎች ጋር እንደምትገናኝ ቀድም ስትል የነበረው አንዳንድ አንተን ያንተን ዩቲዩብ ቻናል የሚከታተሉ የደቡሉ ይጠይቁኛል ስትል ነበርና ከዛ ቆያ ምን እየተደረገ ያለ ነገር አለ እንግዲህ የሀገር ጉዳይ ነው አንተ ለሀገር እሰራለሁ ብለህ ካልክ ኤምባሲውን አይደለም ጠቅላይ ሚኒስትሩን መጠበቅ የለብህ የራስን አስተዋጽኦ ማድረግ መቻል አለብህ ከዚያ ቆየ እንዴት ታየዋለህ እንዴት ይታያል ከዚያ ቆያ የማቀናጀት እንጂ ፍላጎት በጣም የሚገርም ፍላጎት አለ እኔ ጋር እንደምታውቀው የተያዙ ፕሮጀክቶች አሉ እኔ ጦርነት መሃል ላይ መጣ እንጂ አካውንት ካፍተን የገበታን ለሀገር ለማገዝ ኮሚቴ አቋቁመን አካውንት ካፍተን ጨርሰናል እሱ ላይ በጣም ከፍተኛ ፍላጎት አለ ባለሀብቶችም ይሆኑ ኢቭን በቱሪዝም ኢንቨስትመንት መሳተፍ የሚፈልጉ ኮንትሪቢዩት ማድረግ መጀመር የሚፈልጉ ሰዎች ኮንታክት ያደርጉን አሉ። እሱን ነገር ጨርሰን ላውንች ለማድረግ ስናስብ ነው ጦርነቱ ተጀመረ። ጦርነቱ ሲጀመር ወደዛ ወደ ለወታደር ወደ መሰብሰቡ የዞር ነው የተጀመረም ነገር አለ። ፍላጎቱ በጣም የሚገርም ፍላጎት አለ። ግን ሜክ ሹር ማድረግ የሚፈልጉት ገንዘቡ ቀጥታ ለተባለ ተላማ ይውላል ወይ ነው። ሶ እኛም ፕሮሰሱን ያደረግነው ከባንኮች ጋር ከዚህ ጋር ከተከፈተው ጋር ሊንክ የሚደረግበትን ፕሮሰስ ነው እሱ ትንሽ ጊዜ ወስዶብናል ግን ጨርሰናል እሱን ሶ ገንዘቡ ይገባል ሲገባ ቀጥታ ወደ ተከፈተው አካውንት ትልቁ ፈተና ቀጥታ ለመንግስት መርዳት አትችልም እዛ ሆነ ሶ ስሙን ትንሽ የመቀየር ለወጥ የማድረግ ነገር ያን ደግሞ የማሳመን ነገር ነው ከዛ ውጪ 15 የሚሆኑ ሰዎች አሉ የሞቱ ወታደር ቤተሰብን ስፖንሰር ለማድረግ የተመዘገቡ ሶ ሰዎችን ልጆችን ለምዚህ አንዱ እየሰራ ያለው እንደዛን የማግኔት ስራ ነው ሶ እንደዚህ ዲያስፖራው ፍላጎቱ አለ ወደ ሀገሩ ኢንቨስት ማድረግ ብቻ ሳይሆን የማገዝ የመርዳት አለ ያን ነገር ማስፋት ነው መረጃው በደረሰ ቁጥር ትክክለኛ መረጃ ባገኘ ቁጥር ሰው ሀገሩን ይወዳል ወደ ሀገሩ ይመለሳልና እንደዛን ነገሮች ምናልባት ቴክኒካሊ ችግሮች ሊኖሩ ይችላሉ መንግስት ባለሙያ መድቦም ያለውን አማራጭ ፕሬዘንት ማድረግ ለዚህ ዌብሳይቶች ላይ የመልቀቅ ስራ ሞር ቢሰራ ስቲል የማይነጥፍ ትልቅ እድል አለ ብዬ አስባለሁ ለዲያስፖራ እንግዲህ ደሳለኝ ከዚህ ሁሉ እንትም በኋላ አንተ አሁን በቅርብ ጊዜ ማህል ሜዳ የሚባል የዩቲዩብ አካውንት ከፍተህ ነው መልእክቶችን ታስተላልፋለህ እንደማንኛውም ተቋም የሚደግፉህም የሚቃወሙህም አሉ ግን ያንን ሁሉ ቻሌንጅ አድርገህ ነው እንትን እያደረክ ያለው ከሰሙን እናሳና ማህል ሜዳ ለምንድን ያልከው ማህል ሜዳ ማህል ሜዳ ያልኩት እንደምታውቀው የኢትዮጵያ ፖለቲካ በብሔር ስትመጣ በተለይ ሁለት ብሔር አካባቢ የመወጠር ነገር አለ የአማራ ወይ ኦሮሞ የሚል ከፍተኛ ውጥረት አለ ሌላኛው ደግሞ በዜግነት ፖለቲካ የሚልና የብሔር ፖለቲካ የሚል ደግሞ ስቲል የተወጠረ የማይታረቅ የማይቀራረም የሚመስል ነገር አለ መጀመሪያ መነሻ ሐሳቡ እሱ ነው መሃል ላይ እንሁን ይሄም አውሬ አይደለም ይሄም ጅብ አይደለም
ሶ ከመሃል ኮንሰፕት የመጣው ካደኩበት ሰፈር ላይ የሆነች ሜዳ አለች የማንም አይደለችም እንደው ደግሞ የሁሉም ነች ሶ የተጣላም ያልተጣላም ይሰበሰብባታል ሁሉም እኩል የሚሆኑባት ሜዳ ነች ሶ ያን ሜዳ ቨርቹዋሊ የአማራውም ጽንፈኛ ነኝ የሚል የኦሮሞም ጽንፈኛ ወይ ሌላውም ብሔር ወይ ደግሞ የብሔር ፖለቲካ አቀንቃኝ ነኝ የሚል ወይ ደግሞ የዜግነት አቀንቃኝ ነኝ የሚል ሁሉ ቢያንስ አትሊስት ቁጭ ብሎ የሚወያዩበት ፕላትፎርም የመፍጠር ራይ ነው የተሰነቀው በፍጥነት ያ ኮንሰፕት ብዙ ሰው ወደደው አሁን ደግሞ ከዛ ከፍ ብሎ ኤርትራውያንም ጆይን አደረጉ ሶ አሁን የኢትዮጵያውያንም የኤርትራውያንም መድረክ ነው የሆነውና የመሃል ሜዳ ኮንሰፕት የመሃል መንገድ ጽንፍ የማይረግጥ መንገድ የተኛውንም ሐሳብን ብንይዝ ግን መነጋገር እንችላለን ስቲል መወያየት እንችላለን ሌላ አዲስ መንገድ መፍጠር እንችላለን የሚል ሐሳብ ነበር መነሻው ተሳክቶላል እንግዲህ ኢትዮጵያ እንዳልከው ኢትዮጵያ በጣም ጽንፍ የረገጡ እንትኖች ናቸው ያሉት በብሔርም በፖለቲካ አሁን ድረስ በኢትዮጵያ ውስጥ ሰላም እና መረጋጋት እንደ አንጻር የሆነ ሰላም አለ ግን ካንዳንድ ቦታ ስጋቶችን እንሰማለን አናይም ግን ብዙ ስጋቶችን እንሰማለን ትክክለኛው የኢትዮጵያኖች ትክክለኛው መገናኛ ማል ሜዳ መሆን አለበት ይሄ you know ብዙ ካውን በፊትም ሲባልለት የነበረውን ሁሉም ያለውን አመለካከት ይዞ በሚያስማማው የኢትዮጵያውኖች የሚያስማማን ብዙ ነገር አለ አንድ ሀገር ከሁሉም በላይ አንድ ሀገር ነው ያለው የህዝብ ሌላ ሀገር የለውም ለብዙ ሺህ አመታት አብሮ ኖሯል በህዝቡ ማከለ ችግር የለም ችግሮችን ይያየን ያለ ነው በኤሊቶችና በየተወሰኑ የፖለቲካ ሰዎች ማከለ ነው ይሄ መሃል ሜዳ ተሳክቶላል እነኚህን ጽንፍ የረገጡ አመለካከቶችን አንድ ላይ አምጥቶ ለመሄድ እንደው እንደ ሳምፕል መውሰድ ይችላል ብለት አስባለ ችግሩ የሆነ ወቅት ላይ የሆነ ሰው ጠላት ያረጋል የሆነ ብሔር ጠላት የሆነ ሃይማኖት ጠላት ያረጋል ከተወሰነ ጊዜ በኋላ ደግሞ የዛኛውን ማሳብ ሰተተች ሲታይ ደግሞ መለስ የሚል ነገር አለ በአቀርኩት መሰረት ተሳክቶልሃል ወይ በጣም ተሳክቶልኛል በሚገባው ልክ ነው ካል ግን በጣም ብዙ ስራ የሚፈልግ ነው በጣም ብዙ አመት የሚፈልግ ይመስለኛል ግን ደግሞ በጣም የሚሳካ የሚወደድ ደግሞ የሚያድን የሚመረጥ አማራጭ ስለሆነ ያደገ ነው እየመጣ ያለው ሰውም እየሰለቸው መጥቷል አሁን በብሔርም በዜግነትም ብሎ ከመወጠር ወደ መሃል ማምጣቱን ሰው እየወደደው ነው ለያመልኩ ለውጡም አካሄድ ሲታይ የመሃል አካሄድ ነው ያለው ሶ መሬት ላይም እየተተከለ ያለው ያ ይመስለኛል አሁን ሀዲያነቴን ሳይጨፈልቅ ኢትዮጵያዊነቴንም የሚያሳድግ እንደዛ ነው ፊልም አረጋው ላውጡ የኔም የመሃል ሜዳም ኮንሰፕት እንደዛ ነው ብሔር ማንነት የሚገፋ የሚጣል ነገር አይደለም ከዚ ግን ለብቻው ወጥቶ ጽንፍ ይዞ ሀገር ማፍረስ የለበትም አንድነት የሚጣላ የሚወደድ ነገር አይደለም የሚጣላ ነገር አይደለም ግን ጨፍልቆ አበላሽቶ ምናምን መሆን የለበትም የሚል ነውና እኔ አይ ቲንክ ለውጡ ራሱ መሃል ሜዳ ላይ ያለ ይመስለኛል መሃል አሸናፊ መሃል ነገ መሃል ተወዳጅ መሆኑን ማይቀር ነው ይመስለኛል ነገር ግን ዝጋ ትንሽ ምጨምሮ ያላሰብኩት ግን በጣም እየተሳካ ያለው ነገር ኢትዮጵያና ኤርትራውያን መድረክ መሆኑ ሲጀምሬን አስቤው አይደለም አሁን ግን መሃል ሜዳ ያለ ኤርትራውያን ማሰብ አልችልም ሶ ከኤርትራውያን ጋር ደግሞ የሚደረገው ግንኙነት ላይ ከፖለቲካው ይልቅ ወደ ኢንቨስትመንት ነው ያሰበው ያለው ወደ ጋራ ፕሮጀክት ነው ያሰበው ያለው ኮሮና ይዟል ከኮሮና በኋላ በጣም ሰፊ የሆነ እንቅስቃሴ አስብናል በኤርትራ አስመራም መሄድ አዲስ አበባም መምጣት ማለትና ይሄ ያልታሰበ ግን ሌላ በረከት የመሃል ሜዳ በረከት አድርጌ ነው ማስበው ምንድነበር አንተ መጀመሪያ እንደው ወደዚህ
ነገር ስትገባ ምንድነው ያነሳሳ? እንደ ዋናው የመጨረሻው አፖይንት እዛ እንትን ውስጥ እንድትገባ ያደረገ? ከዛ በተጨማሪ ደግሞ እስኪ ማህል ሜዳ በፊት እንበል የተለያዩ ጽንፎች አሉ። እንዶ በተለያዩ ጽንፎች ውስጥ አንተ ካሁን በፊት አስተዋጽኦ አድርገ ነበር? የተሳተፍክበት ነበር? ኖ ይሄ አይደለም ማህል ሜዳ ይሻላል ብለ እንድትወስን ያደረገ ነገር ነበር? መጀመሪያ እኔ የእንትን የፖለቲካ ላይ የዶክተር በየነ ጴጥሮስ የሚመሩት ፖለቲካ ደጋፊ ነኝ ከልጅነቴም ጀምሮ። አይ ቲንክ ለዘብ ያለው ፖለቲከኛ ናቸው። ሶ ውጤት በስልጣን ደረጃ ባያመጡም ግን በአስተሳሰብ ደረጃ አምጥቷል ብዬ አስባለሁ። ትልቁ ተሳትፎ ከእሳቸው ድርጅት ጋር የተያያዘ ነው። ደህደን ላይ የመግባት እድሉ ገጥሞኝ ገብቼ ነበረ። በወራት እድሜ ነው የቆየሁት። ከባድ ነበር። ደህደን ውስጥ ስገባ ያኔ የቋንቋው ነገር በጣም ከቀድሞ ያደግ የቋንቋውን መብት እወደዋለሁ። በተለይ ሰው በቋንቋ መዳኘትን በቋንቋው መማርን በጣም ነው የምደግፍ ስለነበረና እሷን ይዤ ነበር የገባሁት። ኋላ ግን ውስጡ ያለው ደግሞ ሌላም ሲሆን ጥዬ ወጣሁ። ከዛ በዘለለ የሌላ የፖለቲካ ተሳትፎ የለኝም። ግን እድገቴንም ባህሌም ሃይማኖቴም ስታይ ጽንፍ ጋር እንድትሄድ ብዙ አይሰጥህም አይፈቅድም። ጽንፈኛ ሆኜ ወይ ደግሞ የሆነ ጽንፍ ላይ ጥግ ላይ ሆኛለሁ ብዬ አላስብም። ሰው የነበረው መካሄድ መሀል የነበረ ነው። የበለጠ ባደኩ ቁጥር የበለጠ መሀል አዋጭ እንደሆነ የተሰማኝ ነው የመጣው። እንዴት ገባ ካልከኝ ግን አሜሪካን ሀገር እንግዲህ እንደገባ ህይወትን ማስተካከል ነው የመጀመሪያ ነገር። ፖለቲካውንም ፌስቡክንም አላየውም ለተወሰነ ለአንድ አመት ከምናምን። ከዛ በኋላ ግን ወደ ፌስቡክም ወደ ምንም ተመልሼ ማየት ስጀምር ለውጡ አካባቢ ነበረ። በጣም ሞት አለ፣ መፈናቀል አለ፣ ተስፋ የሚያስቆርጥ አገር የምትወድቅበት የምትቃጠልበት ጊዜ ነበር። ከዛ ለውጥ መጣ። ለውጥ ከመጣ በኋላ እንደማንም ኦቨር ኤክስፔክቴሽን ነው የነበረኝ። በጣም ከተስፋ መቁረጥ ወደ ተስፋ ማድረግ ተመጣ። አስተውሳለሁ ለውጡን የሚቃወሙ ሲመጡ በስስት ነው የገባሁት። እኔ በፍጹም ልቤ ለውጥ እንዲሳካ ፈልጋለሁ። ልክ ለውጡን የሚያደናቅፉ እንቅስቃሴዎች አዲስ አበባ ከተማ ውስጥ የእኛና ከኛ የሚል ጽንፍ ሲጀመር ነው ማውራት የጀመርኩት። የእኛም አያስፈልግም ከኛም አያስፈልግም መሀል አለ። ያን ደግሞ የሚያራምዱ ሰዎች አንዳንዶቹ ፖለቲካ ላይ የቆዩ የምናከብራቸው በእድሜም ገፋ ያሉ ሰዎች ናቸው። በወቅቱም አሁንም ያን ደግሞ ለውጥ የሚምሩት እጅግ ወጣቶች የነበሩ ናቸው። እነዚህን ወጣቶች ማገዝ የሚገባቸው ሰዎች፣ መርዳት የሚገባቸው ሰዎች ለምደው የሚጓተቱት የሚል በጣም ቁጭት ነበረ። ያን ቁጭቴን በሶሻል ሚዲያ በፌስቡክ ማውራት ጀመርኩ። ያ ነው እንግዲህ መሰረት ሆኖ ወደ መሀል ሜዳ ያደገው። ደሳለኝ፣ እንግዲህ ያው ለውጡን መቼም አንተ ከለውጡ በፊት ነው ከሀገር የወጣሁና ያን ጊዜ የነበረውን የስርዓት ውስጡን ያደግከው በደንብ ታውቀዋለህ ብዬ ገምታለሁ። ከዛ በኋላ ደግሞ በሀገራችን ለውጥ ሲመጣ አንተ ሀገር ውስጥ አልነበርክም፣ እዛ ውጭ ሆነ ነው። እንደ ማንኛውም በውጭ እንደሚኖር ሰው ትከታተል ነበረ። ዛሬ ደግሞ መተህ አገር ነው ያለኸው፣ ያለውንም እንቅስቃሴ እያየህ ነው። እንዴት ተገነዘብከው? ከለውጡ በፊት አንተ የምታውቀው የነበረው ስርዓት ውጭ እያለ ስትከታተለው የነበረውና አሁን ደግሞ ሀገር መተህ ያየከውን በአጠቃላይ ለውጡን እንዴት ተገነዘብከው? እንግዲህ ከመሄዴ በፊት የነበረው እጅግ የታፈነ ነው። በተለይ የማፈኑ ነገር እየጨመረ ስለመጣ በጣም ጸጥ ያለ ግን ፍጹም የታፈነ ኤንቫይሮንመንት ነበር። ሰው የልቡን የማያወራበት ከቤተሰብ እንኳን የማታምንበት ጊዜ ነበር። በጣም እጅግ አሰቃቂ አካባቢ ነበረ። ከወጣው በኋላ ደግሞ ያ ኃይል ሲፈረካከስ ስለነበረ ብዙም ሳልቆይ ነው መፈረካከስ የተጀመረው። ያ በጣም ተስፋ የሚያስቆርጥ ወደ መጨረሻ አካባቢ ሀገር ታሪክ የምትሆን የሚመስልበት ጊዜ ነበረ። ለውጡ ከመጣ በኋላ እዛ ሆኜም የማስበው ለውጥ አለ ግን ስቲል ሀገር የምትፈርስ ነበር የሚመስለኝ። አሁንም ብዙ ሰው እንደዛ ይመስለዋል። ሀገሪቷ በቃ ነገ የምትፈርስ የሚመስላቸው አሉ ውጭ እያሉ እና እውነት የጀመርኩትን ጥያቄ የምትጨምርበትና እውነት ኢትዮጵያ እንደው በቀላሉ የምትፈርስ ሀገር ናት ብለህ ታስባለህ? እንደው አስበህ ታውቃለህ?
እውነት ለመናገር እኔ እዚህ ከመጣሁ በኋላ አንዱ የተረሳኝ ነገር ያ ስሜት የለም። ሶሻል ሚዲያ ላይ ያለች ሀገር አለች የተገነዘብኩት እውነት መሬት ላይ ያለች ሀገር አለች። ሶ አሁን የሶሻል ሚዲያ በተለይ ዲያስፖራ ኢትዮጵያ በጣም ፍራጃይል ነች፣ በጣም ምትፈርስ፣ ሰው በውጥረት የሚያድርባት በውጥረት የሚውልባት ሰው በቃ ተሰጋለ ተፈራለ ነው። እዚህ ስትመጣ ግን የምታየው እውነት ሌላ ነው። ችግሮች የሆነ ቦታ የሆነ ሰፈር ልትሰማት ይችላል ይሆናል። ለምሳሌ መተከል ሰፈር ነች፣ በጣም ትልቅ ሀገር ነች። ሶ እንደማንም ዜና ላይ ተሰማ ይሆናል እንጂ ዲያስፖራ ላይ ስትሆን መተከል አዲስ አበባ ሆና ነው የምትሰማው። መተከል ያለው ነገር አዲስ አበባ ላይ ተጽዕኖ አሳድሯል፣ ጎንደርን አበላሽቷል፣ አዋሳን አስደንግጧል። በቃ ሀገር የምትፈርስ ተደርጎ እንዳለ የሀገሪቷ ስዕል መተከል ተደርጎ ነው የምትሳለው። እዚህ ስመጣ ግን እኔ ያየሁት የሚሰራ የሚተጋ ህዝብ ያለበት ያልተለመደ ነጻነት። በተለይ አሁን በበዓሉ ምክንያት ዞር ብያለሁ። አረንጓዴ ቢጫ ቀይ ያለ ምልክት እዛ የምትሰማው ወታደር እየለቀመ እየደበደበ ከምን ያወርዳል ነው የምትሰማው። እዚህ ግን እንዳለ መንገዱ፣ መሬቱ፣ ሰማዩ፣ ህንፃው እሱ ነው። ሰው በነጻነት ነው የሚያወራው፣ በነጻነት ነው የሚንቀሳቀሰው። እኔ ታይቶ የማይታወቅ የነጻነት መንፈስ ታያለ፣ የተስፋ መንፈስ ታያለ። በዚህ ኑሮ ውድነት ከጦርነት ያገገመ ሀገር እዛ መተከለካይም ችግር ያለበት ሀገር ሁሉ አይመስልም። ዲያስፖራ ጋር ግን ያ ነገር የለም። እኔም በተወሰነ መልኩ ፊል አደረግ ነበርና እዚህ ከመጣው በኋላ ያ ስሜቴ ኮምፕሊትሊ ተነቅሎ ነው የወጣው። ጠንካራ ሀገር ነው ያለችን፣ የተረጋጋች ሀገር ነው ያለችን። ከምንም በላይ ደግሞ ሰው የምታየው ተስፋ አለ። ከጁንታው መወገድ የተነሳ ከአመት ከሁለት አመት በኋላ በጣም ትልቅ ሀገር ትልቅ ህዝብ ይሁን እንደምንሄድ ሲያወራ ትሰማለ ሰው እና እሱ ደግሞ የበለጠ ተስፋ እንድታደርግ ያደርጋል። ያ ለውጡና ሶሻል ሚዲያ በአጠቃላይ የኢትዮጵያ ፖለቲካ እና ነው ሶሻል ሚዲያን አስመልክቶና ከዛ አሁን ሶሻል ሚዲያ ላይ በተለይ ፌስቡክ እና ዩቲዩብ በአብዛኛው ኢትዮጵያ ውስጥ የሚከታተለው ወጣቱ ነው። ኢትዮጵያ ደግሞ እንደ አብዛኛው የአፍሪካ ሀገራት የወጣት ሀገር ነው። ብዙ ወጣት አለ። ወጣ ወጣ ብላ አይተ እንደሆነ መንገዱ ሙሉ ነው። ምን ተሰማ? እንደዚህ በርካታ ወጣቶች፣ ብዙ ስራ አጥነት አለ። በእኔ አመለካከት አሁን አንድ ውጪ ሀገር ያለ ሰው ሊያስብ የሚገባው ለአስር ሰው እንዴት አድርጌ ስራ ፈጥራለሁ? ግን ያንን አይነት ሀሳብ አናይ። ይህንም በሚመለከት ምን ሀሳብ አለ? ወጣቱና ሶሻል ሚዲያ እንዲሁም ወጣቱና ሶሻል ሚዲያና ለውጡን እንዴት ነው ምን ይታያል? ምናልባት ይሄ ወጣት ኃይል በትክክል ከተጠቀምን ትልቅ በረከትም የሚሆን ነው፣ ካልሆነም እንደ መርገምም ሊሆን የሚችል ነው። አንተም ቅድም ጠቀስ እንዳረከው ስራ አጥ ወጣት ለመቃጠልም ለማቃጠልም የተዘጋጀ ነው የሚሆነው። ምናልባት እንደ ሀገር ያለብን ትልቁ ፈተና ሶሻል ሚዲያ ላይ የሚያስተላልፉ ሰዎች ከጊዜያዊ ጥቅም ይልቅ በፈረሰች ሀገር በተቃጠለ ሀገር የሚገኝ ጥቅምም የሚገኝ ክብርም ስለሌለ ያን ታሳቢ አድርጎ በኃላፊነት መስራት ያለብን አንዱ ግዴታ እሱ ይመስለኛል። ቅድም እንዳልኩ ደግሞ ነገሮች ሁሉ ፖለቲካ ከሚሆኑበት ሀገር እየተረጋጋ ነው። አስቸጋሪ የሚባሉ ቡድኖች እያለቁ ነው። ከዚህ በኋላ ወደ ስራ መመለስ አለብን። ወጣቱም መስራት አለበት። ሁሉም ሙያዎች አክቲቭ መደረግ አለባቸው። አሁን እኛ ሀገር ትንሽ ለየት የሚያደርገው የሚያስፈራውም ሁሉም ፖለቲካ ነው፣ ሁሉም ተንታኝ ነው፣ ሁሉም ጸሐፊ ነው። የችግራችን አንዱ ፖለቲካ እንጂ ሁሉ ችግራችን ፖለቲካ አይደለም። እና በተለይ ዲያስፖራ ከዛ አካባቢ እንደመጣ ሰው እኔ ፖለቲካውን መከታተላችን እንዳለ ሆኖ ቅድም እንዳልከው አትሊስት በየአካባቢያችን በተወልደ አካባቢያችን ከትንንሽ እስከ ትልልቅ ፕሮጀክቶች እየቀረጽን እየመጣን ያሉትን ቻሌንጆች አገር ስለሆነች ተቋቁመን አንድም አስርም መቶም ወጣት ስራ እየፈጠርን ካልሄድን ነገ ራሱ ሌላ ችግር ለሌላውም ጽንፍ ደግሞ ተመጋጋቢ አንዱ አንዱን እየመገበ ከዛ ሳይክል ውስጥ እንዳንወጣ ሊያደርግ የሚችል ይመስለኛል። እንደ መንግስትም እንደ ህዝብም ትልቁ ተግዳሮት ስራ አጥ ወጣት ይመስለኛል እና ያሳስበኛል እኔ።
ምን ይጣበቃል አሁን እኔ ብዙ ጣበቃለሁ እነቱን ለማናገር ይሄ የመንግስት ግዴታ ብቻ አይደለም ወጣቱን በጣም ያሳዝናል አንዳንድ ወጣቶች እንደው የመንግስት ግዴታ ብቻ አይደለም ግን መንግስት ግዴታ አለበት ዲያስፖራው ባለሀብቱ እዚህ ሀገር ባለሀብት ህብረተሰቡ ማጠቃላይ ይሄንን ሁኔታ ለመለወጣው እኔ ማንተም እንደምናውቀው አሜሪካ ውስጥ ስራ ፈጣሪው መንግስት አይደለም ባለሀብቶች ናቸው ሰላምና መረጋጋት እንዲሰፍን ከመንግስት በላይ የሚያደርጉት ሲቪክ የሆኑ ማህበረሰቦች ናቸው ይሄን ሁኔታ ለመለወጥ ምንድነው ከዲያስፖራው በተለይ እንደው በግልጽ ቋንቋ ነገም አንተ በሌላ በራስህ ሚዲያውና በሌላ ይነው ለሰው ቢነገር ጥሩ ነው የምትለው ምን ይጣበቃል ከዲያስፖራው ከዲያስፖራው እኔ የመጀመሪያው የምጣበቀው ወደ ሀገሩ ማሰብ ነው ቅድም እንዳልከውም ፖለቲካ አሁን አብዛኛው ፖለቲካ ነው የሚያስበው ወደ ሀገሩ ያስባል የሚያስበው ወሬው የተያዘው ከፖለቲካ ጋር ነው በቃ ፖለቲካ ብቻ ነው የመንግስትን ስልጣን አብይ ነው የሚወራው ስለ አብይ ነው የሚቃወመው ከጧት ከማታ ሲቃወም የሚውለው አንድ ግለሰብ ነው ያገሪቱ አመሪ መቃወም ያለበት ግን ስራ አጥነትን ነበር እና መቃወም ያለበት ድህነትን ወይም ደግሞ እንደዛ አይነትን ነበር ማለት ነውና ሶ ከዚ መውጣት መች ነው ይሄ ነገር ሊያቆም የሚችል በተለይ በዲያስፖራ ግን ዛብ ይመስለኛል የመንግስት አመቻች ሊሆን ይችላል እንጂ ፈቺ ሊሆን አይችልም እንዳልከው በተለይ ኢኮኖሚውን በሚመለከት ሞተር መሆን የሚገባው የግሉ ሴክተር ነው ዲያስፖራ ደግሞ ገንዘብም እውቀትም አለ ያን ይዞ መምጣት መቻል አለበት ከፖለቲካው በዘለለ ፖለቲካውን ለፖለቲከኞች መተው ነውና ይሄ መታሰብ አለበት ነው ሌላኛው ከህገወጥ ተግባር መታቀብ ነው በተለይ ጥቁር ገበያ በጣም ነው እየተሰራ ያለው እዚም ከመጣው በጣም በመሃል ሜዳን ፕሮሞት እናረጋው በጥቁር ገበያ ሰው እንዳይልክ ነው እዚ ከመጣው በኋላ ግን እኔ ራሴ በግሌ ተስፋ ቆርጫለሁ በግልጽ በአደባባይ ነው በጥቁር ገበያ ገንዘብ የሚመነዘረው አያሳልፉም ሳይሸማቀቁ ለመጠየቅና still i think በመንግስት ተቋማት ውስጥም ይሄ ችግር እንዳይቀርፍ የሚፈልጋካል ብኖር እንጂ በቀላሉ ሊፈታም ይችላል ይመስላል ዲያስፖራው ከዛ ተግባር አንደኛ መቆጠብ የጥሬ ገንዘብ የሃርድ ክረንሲን ፍላጎት አገሪቷ እንድታገኝ በቀጥታ በህጋዊ መንገድ መላክ ኢንቨስት ማድረግ መጥቶ ማሰልጠን መማር ማስተማር እሱ ነገር ላይ መግባት በሂደት ለውጥ ማምጣት ነው እንጂ መንግስት ሁሉን ችግር ይፈታል ብሎ ፖለቲካ ላይ ብቻ መንጠልጠል ከተወሰነ አመት በኋላ የተማ ያደርሰንም ከሌሎች ሀገር ዲያስፖራም ተመክሮ መውሰድ ነው ይሄን መንግስት ምናልባት ፋሲሊቴት ማድረግ ሚና የመረጃ የመስጠት ሚና ወርክሾፖችን የማዘጋጀት ልኡካኖችን የሆነ ግሩፕ ሞባይላይዝ ማድረግ ትንሽ ነገሮች ከመንግስት ይጣበቃል ከዛ ውጪ ግን ዲያስፖራ ካመነ ኮንቪንስ ከተደረገ በጣም ትልቅ አቅምም ፍላጎትም አለ ብዬ ነው ማለት ለወደፊቱ ከሁሉም የህብረተሰብ ክፍል የሚጠበቀው ከኛም እንደ ሚዲያ አንተም የሚዲያ አካል ነህ ነው የሚጠበቀው በሀገራችን ሰላም ነጻነት እኩልነት መረጋጋት እንዲኖር እንደ ሀገራችን እንድትበለጽግ ብልጽግና እንዲኖር እና በቃ ፍቅር ነው አንድነት እኩልነት ጥሩ ነገሮች በጠቅላላ ካለን ችግር ተላቀን ሌሎቹ ትልልቅ አገሮች ከደረሱበት ለመድረስ እንደው ከህብረተሰቡ ምን ይጣበቃል ተላለ በተለይ ከሚዲያ እንግዲህ ትልቅ ጉልበት ነው በትክክል ከተጠቀምንበት ሀገር የምንለውጥበት ነው በተሳሳተ መንገድ ከተጠቀምንበት ሀገር የምንገልበት ነው ከተወሰኑ ግለሰቦች ባለፈ እኔ ምንም ኔጌቲቭ ነገር እንኳን የሚያሰራጩ ሰዎች ግለሰቦች ሚዲያዎች ሀገራቸውን አይወዱም ወደ ምልድ ምዳሜ አልደርስም ሶ እንደ ሚዲያ እንደምሳተፍ ግለሰብም በጣም በትልቅ ሐላፊነት ገንዘብን ሳይሆን ሀገርን
እውቅናን ሳይሆን የአገራችንን ራፍት በማሰብ መስራት ነው። በሂደት ተቃሚም የእድገት መንገድ የማደግ ምስጥርሱ ነው የሚሆነውና አገር ያፈረሱ አገር ያቃጠሉ ማደግ ለህልናም ሰላም አይሰጥም ቋሚም አይደለም። አገር በትብትስ ከገባሽ በኋላ የሚያይም ሰው ለሰለማይኖር ማለት ነው። ሶ አገር ሰላም እንድትሆን አገር እንድትረጋጋ ኢቨን ምን አስበው ምን ሐሳብ ሽጠን ምን ፈልጋውን አይነት መንግስት ለመመስረትም የተረጋጋች የበለጸገች ሰዎች የማይፈናቀሉባት ሀገር ተስፈልገናል። ለዛ ሌሎች በሄዱበት መንገድ መሄድ ነው። ሚዲያ ደግሞ ፖለቲካ ብቻ መሆን አለበት በያላስም ኢንቨስትመንትን መልካም ወዳጅነትን መከባበርን መቻቻልን መስራትን ትጋትን እሱንም ሚዲያዎች ናቸው ማስተማር ያለባቸውና የማህበረሰቡን ባህል ማበላሽትም መቀየርም የምንችል ሚዲያዎች ነንና በዚህ በኩል በጣም በትልቅ ኃላፊነት መስራት አለብን በጣም በትልቅ ኃላፊነት መንቀሳቀስ አለብን ብዬ ነው ማስበው። በጣም አመሰግናለሁ ደሳለኝ። እንግዲህ መልካም ውይይት ነበረን። ለዛሬው የነበረን ውይይት እዚህ ላይ በቃል ጥሪያችንን አክብረን ባለ አጭር ጊዜ ስቱዲዮአችን ስለመጣ በጣም አመሰግናለሁ። እንደምጅ ጋር አመሰግናለሁ ስለጋበዛችሁኝ። በጣም የሚያምር ቀለም የሚያምር ስቱዲዮ የሚያምር ስታፍ ነው ያላችሁ በአገራችሁ ነው ያላችሁና ለምትደርጉት በጎ ተጽኖ አንተንም አመስግን ፈልጋለሁ። በጣም አመሰግናለሁ። የተከበራችሁ የፕራይም ሚዲያ አዲስ መንገድ ተከታታዮች ለዛሬ ነበረን ቆይታ ከደሳለኝ አብራ ጋር ይሄን ይመስላል። እኔ ጀዋር አደም ነኝ ከተቀረው የፕራይም ሚዲያ ዝግጅት ጋር መልካም ቆይታ።